ሰላም ተነስተልን ውድ ተመልካቾች እንደምን አላችሁ? ይህ ለርን ቴክኖሎጂ የዩቲዩብ ቻናል ነው። በዚህ ቪዲዮ ላይ ስለ ኤሌክትሪክ መኪና እንወያያለን። አብራችሁን ቆዩ። ኤሌክትሪክ መኪና ምንድን ነው? ኤሌክትሪክ መኪና ከስካውን ካርዶት ኮንቬንሽናል መኪኖች ወይም ደግሞ የተለመዱት መኪኖችስ ምን የተለየ ጥቅም አለው ወይስ ምን የተለየ ጉዳት አለው የሚሉትን ፖይንቶች እናነሳለን። አብራችሁን ቆዩ። የዓለማችን የነዳጅ አጠቃቀም 50% በላይ ያሉ ለመኪኖች የሚሆነው ተብሎ ይገመታል። ይህ በጥናት የተገመተው ቁጥር እንግዲህ ቀላል የሚባል አይደለም። የዓለማችን 50% የነዳጅ ምርት መኪኖች የሚጠቀሙ ከሆነ ወይም ተሽከርካሪ ነገሮች የሚጠቀሙ ከሆነ እጅግ በጣም አሳሳቢ ነው። በተቃራኒው የነዳጅ ዘይት ዋጋ በየአመቱ እጅግ በጣም ብዙ በሚባል ዋጋ እያደገ ወይም እያሻቀበ ይገኛል። ሶ ይህ በመሆኑ የትራንስፖርት ዘርፉን የነዳጅ ዘይት ፍጆታ የሚቀንስ ቴክኖሎጂ ማሰብ ትክክለኛው መፍትሄ ነበር ማለት ነው። በዚህ ምክንያት የትራንስፖርት ዘርፉን ከነዳጅ ውጭ ወይም የነዳጅ ፍጆታን የሌላቸው መኪኖች ማሰብ ተገቢ ስለነበር የኤሌክትሪክ መኪኖች እሳቤ መጣ ማለት ነው። ይህም በመሆኑ EVs ወይም electric vehicles ወይም electric መኪኖች እና ውህድ የኤሌክትሪክ መኪኖች እምንላቸው የወደፊቱን የትራንስፖርት ዘርፍ የሚቆጣጠሩ ይሆናሉ ተብሎ ይገመታል። ይህ የነዳጅ ዋጋ ጭማሪና የነዳጅ መኪኖች ያሉባቸውን drawbacks ወይም ጉዳቶች ምክንያት በማድረግ በሚቀጥሉት 20-30 አካባቢ አጠቃላይ የቀላል መኪኖችን ቁጥር ስናይ 86% የሚሆኑት ቀላል መኪኖች ወይም የቤት መኪና ምንላቸው ባጭሩ 86% ያህል የዓለማችን መኪኖች በኤሌክትሪክ መኪኖች ይተካሉ ተብሎ ይገመታል። ስለዚህ የኤሌክትሪክ መኪኖች ከነዳጅ መኪኖች የማምረቻ ዋጋቸው ውድ ናቸው። ይሄ እሙን ነው። የነዳጅ መኪኖች ከኤሌክትሪክ መኪኖች ጋር ሲታዩ ወይም ርካሽ ናቸው እንደማለት ነው በሚያግራጽ። ስለዚህ የኤሌክትሪክ መኪኖች ዋጋቸው እንዲጨምር ያደረገው ምንድን ነው ብለን ካነሳን የመጀመሪያው የሚጠቀሙበት ባትሪ ነው። የኤሌክትሪክ መኪኖችን ዋጋቸው ከፍ እንዲል ያደረጋቸው። ነገር ግን የመኪኖቹ መግዣ ዋጋ ከፍ ይበል እንጂ የነዳጅ ዋጋ፣ የመኪኖቹን የመጀመሪያ መነሻ ዋጋ፣ የጥገና ዋጋና ሌሎች ወጪዎች ሲታሰቡ ግን የመኪናው አጠቃላይ ዋጋ ማለት ናቸው። እነዚህ ወይም በመኪናው ላይፍ ታይም የምናወጣቸው ወጪዎች እንደማለት ነው። ከነዳጅ መኪኖች ጋር ሲወዳደር እጅጉን ያነሱ ናቸው። ማን? የኤሌክትሪክ መኪኖች አጠቃላይ የላይፍ ታይም ወጪያቸው ከነዳጅ መኪኖች በጣም ያነሰ ነው ማለት ነው። እንዳጋጣሚ ሆኖ ግን አብዛኛው ሰው የሚያስበው ስለ አጠቃላይ የመኪናው ወጪ ሳይሆን ሊገዛ መኪናውን ባሰበበት ሰዓት ስንት ብር አወጣለሁ የሚለው በመሆኑ የነዳጅ መኪኖች በዚህ ጊዜ የኤሌክትሪክ መኪኖች የመጀመሪያ ክፍያቸው እጅግ በጣም ከፍ ያለ በመሆኑ፣ ነገር ግን በኋላ በነዳጅ በጥገናና በሌሎች ወጪዎች ሲታሰብ ግን ዝቅተኛ ወጪ ያላቸው መሆኑ ታሳቢ ማድረግ ያስፈልጋል ማለት ነው። ለዚህም ነው እንግዲህ መንግስታዊ የሆኑና መንግስታዊ ያልሆኑ ድርጅቶች ለኤሌክትሪክ መኪኖች የተለያዩ ኢንሴንቲቮችን ወይም ደግሞ ድጎማዎችንና ማበረታቻዎችን እያመጡ ያሉት ማለት ነው። ምክንያቱም የኤሌክትሪክ መኪኖች እጅግ በጣም ኤንቫይሮንመንታሊ ፍሬንድሊ ናቸው። ነገር ግን ፖኬት ፍሬንድሊ አይደሉም። ማለት መነሻ ዋጋቸው ከነዳጅ መኪኖች ከፍ ያሉ ናቸው። የመነሻ ዋጋቸውን ስታይ ላይፍ ታይም ኮስታቸውን ስናይ ግን ዝቅ ያሉ ናቸው። ስለዚህ የኤሌክትሪክ መኪኖች ዋና ዋጋቸው ያለው ባትሪ ላይ በመሆኑ አምራቾች ሆኑ ገዢዎች ትኩረታቸው ባትሪ ላይ ሊሆን የሚገባው በዚህ ምክንያት ነው። ስለዚህ የባትሪያቸው መጠን ምን ያህል ነው? የባትሪው ቴክኖሎጂ ምንድን ነው? የባትሪ ቻርጅ ማድረጊያው ምን ይመስላል? ቻርጅ ኮንትሮሎች ውስጥ ምን ይመስላል? እና የባትሪው የቻርጅ ስርዓት እና ቻርጅ የማድረግ ፍጥነት ውስጥ ምን ያህል ነው የሚሉት በመኪና ባትሪ ውስጥ በኤሌክትሪክ መኪናዎች ውስጥ ዋና የትኩረት ምንጮቻችን ሊሆኑ የሚገቡት ናቸው ማለት ነው። ትኩረታችን ሊሆን የሚገባው እነዚህ አራቱ ነጥቦች ናቸው። ለምን ብንል የኤሌክትሪክ መኪናን ዋጋቸውን ከፍ እንዲያደርግ የሚያደርገው ባትሪው ስለሆነ፣ ከባትሪው ጋር የተያያዙ ነገሮች አሁን ያነሷቸው አራቱ ነጥቦች ደግሞ
የባትሪውን ማንነት ወይም የባትሪውን ምንነትና የባትሪውን ኮስት የሚወስኑ ስለሆነ እነዚህ ላይ ኮንሲደር አድርገን ለናይ እንችላለን ማለት ነው። በአጠቃላይ የኤሌክትሪክ መኪኖች ኢንቫይሮንመንታሊ ፍሬንድሊ የሆኑ ናቸው። አንድ ጊዜ ከገዛናቸው በኋላ ወጪያቸው በጣም ዝቅተኛ ነው ወይም ደግሞ ዜሮ ሊባል ይችላል። ምናልባት የምንቀየረው በአምስት አመት በኋላ የባትሪያቸው ላይፍ ስለሚያልቅ ባትሪ ልንቀይር እንችላለን። ያ ከፍተኛ ወጪ ነው። ከዛ ውጭ ግን ያሉ በየጊዜው የሚቀያየሩ የመለዋወጫ የምናምን የምንላቸው መካኒካል ሲስተሙ እጅግ በጣም የቀነሰ በመሆኑ እነዚህ የሜንቴናንስ ኮስታቸው እጅግ በጣም የቀነሰ ነው። ምክንያቱም በኤሌክትሪክ መኪኖች ላይ ስንመጣ እነዚህ የኢንጂን ሲስተሞች በሙሉ የሉም። ኢንጂን አያስፈልገውም። ኤሌክትሪክ ሲስተም ብቻ ነው ያለው። ኤሌክትሪክ ሲስተሙ ደግሞ የራሱ ድራይቨር ሲስተም አለው። ድራይቭ ኮንትሮል የምንለው ወይም ድራይቭ ትሬን የምንላቸው የራሱ አለው። ስለዚህ ኤሌክትሪክ ሲስተም ነው ይሄ። እንደ መካኒካሉ ምናምን ምንላቸው ብዙ ነገሮች ከኢንጂን ጋር የተያያዙት አይሲዩ ጋር የተያያዙ ነገሮች በሙሉ ስለሌሉ እነዚህ ደግሞ ብዙ ጊዜ መካኒካል ሲስተሞች ለኤረር የተጋለጡ ናቸው። መካኒካሊ የሚንቀሳቀሱ በመሆኑ ሁልጊዜ ጉዳት ያስከትላል ጉዳት ይፈጸምባቸው እና ሜንቴናንስ ሰርቪስ በየጊዜ ይፈልጋሉ። ኤሌክትሪክ መኪኖች ደግሞ በተቃራኒ ይሄ የላቸው ፒውር የሆነ ኤሌክትሪክ ነው ያላቸው። ስለዚህ ሜንቴናንስ ኮስታቸው እጅግ በጣም ዝቅተኛ ነው ማለት ነው። ኢንተረንስ ኮስታቸው ዝቅ በማለቱ ምክንያት ላይፍ ታይም ኮስታቸው በጣም ዝቅተኛ ነው። ኤሌክትሪክ መኪኖች መግዛት ይመከራል በብዙ መንገድ። ኢንቫይሮንመንታሊ ፍሬንድሊ ስለሆኑ ከኮስት አንጻር ላይፍ ታይም ኮስታቸው ዝቅተኛ በመሆኑ እና ደግሞ ምቾታቸው የሚረብሽ ድምፅ የላቸውም። አንድ ነዳጅ መኪና የሚረብሽ ድምፅ ነዳጅ ማቀጣጠል ምናምን የሚባል ነገር ኤሌክትሪክ ሲስተሞች ጋር ኤሌክትሪክ መኪኖች ጋር ስለሌለ አጠቃላይ ምቹ ናቸው። በጣም ኢዚ ናቸው ድራይቭ ለማድረግም ከነዛኞቹ በተሻለ መንገድ በጣም ድራይቭ ለማድረግ ቀላል ናቸው። ይህም በመሆኑ ኤሌክትሪክ መኪኖች ይመረጣሉ ማለት ነው። ስለ ኤሌክትሪክ መኪኖች መነሻ ያነሷቸው ነጥብ ይህን ይመስላሉ። ይህም ቪዲዮ ከወደዳችሁት ላይክ፣ ኮመንት እና ሼር በማድረግ አትርሱ። ስለነበረ ጊዜ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።